የማስከበር ጦርነቱ ጋር ተያይዞ እየተሰራጩ ያሉ ሐሰተኛ መስሎችና መረጃዎች ሳምንቱን በያዘውና በትግራይ የተካሄደ ካለው የህግ ማስከበር እርምጃ ጋር በተያያዘ በርካታ ሐሰተኛ መስሎች በማህበራዊ ሚዲያው ላይ እየተዘዋወሩ ይገኛሉ። እኛም እየተሰራጩ ካሉ የውሸት መስሎች በስፋት የተጋሩና የተጭበረበሩ የተወሰኑ ፎቶዎችን ከነማብራሪያው ልናጋራችሁ ወደናል። አብራችሁን ቆዩ። ተመሳሳይ ያልተሰሙ ታሪኮችንና ወቅታዊ መረጃዎችን ለማግኘትም Subscribe የሚለውን መጫን የምንለቃቸው መረጃዎች በሙሉ በፍጥነት እንዲደርሱ ደግሞ የደወል ምልክቱን መንካት አይርሱ ስንል በድጋሚ ከትልቅ ትህትና ጋር ለማስተዋወስ እንወዳለን። አንደኛ የሚሳኤል መቃወሚያ በማህበራዊ ሚዲያው በርካታ ሰዎች ሩሲያ ሰራሽ S-400 የሚሳኤል መቃወሚያ ወይም ሚሳኤል ዲፌንስ ሲስተም ምስልን አጋርተዋል። ምስሉን የተጠቀሙት ደግሞ የትግራይ ክልል ከኢትዮጵያ መንግስት የሚሰነዘርበትን የአየር ጥቃት የሚከላከልበት አድርገው ነው። ከዚህም ባሻገር የሩሲያ ሰራሽ እሳት ወይም አረር የሚተፋ መሳሪያ አገልግሎት ላይ እንደዋል አድርገው አሰራጭተዋል፣ አጋርተዋል፣ ተጋርተዋልም። ከነዚህ ሐሳዊ ምስሎች ስርም እንዲህ የሚል የምስል ማስታወሻን አስፍረዋል። ይህ የምትመለከቱት ፎቶ እንደሚያመለክተው ኢትዮጵያ እንደ ሀገር እንኳ እኛ በክልል ደረጃ ያለንን የጦር መሳሪያ እንደሌላት ነው ይላል። ትግራውያን ራሳቸውን ከአየር ጥቃት ለመከላከል እየተጠቀሙበት ነው ሲልም ያክላል። ከመሳሪያው ፎቶ አጠገብ ደግሞ የትግራይ ልዩ ኃይል አባል የደንብ ልብስ የለበሰ የሚመስል ሰው ቆሞ ይታያል። ቢቢሲ እንዳረጋገጠው ይህ ምስል ተቀናብሮ የተሰራ ነው። ከመሳሪያው ፎቶ ጋር የትግራይ ልዩ ኃይል አባል ፎቶ ሆን ተብሎ ተጨምሮበት የታተመ ነው። ለዚህም በቂ ማስረጃዎችን ማቅረብ ይቻላል። አካባቢው ካሉ የምስል ጥላዎች በተቃራኒ የቅንብር ፎቶዎቹ ጥላ ወደ ተቃራኒ አቅጣጫ ማሳየቱ አንዱ ለፎቶው ሐሰትነት ማሳያ ነው። አንዳንዶቹ የአካባቢው ምስሎችም ከሌላው ጨለም ያሉ ናቸው። የብርሃን መጣኔያቸው ልዩነትም ይህንን ያሳብቃል። ከዚህም ባሻገር በአንደኛው ፎቶ ላይ ወታደሩ ከአካባቢያዊ ምስሎች በተለየ የሱ ፎቶ መጣኔ የተለጠጠ ሆኖ ይታያል። የፎቶ ምንጭ በተደረገ የኦንላይን ፍተሻ ከየት እንደሆነ ተደርሶበታል። በደቡብ ሩሲያ አስትራካን ክልል ወታደሮች ልምምድ ከሚያደርጉበት ስፍራ የተወሰደ ነው። በሩሲያ ቋንቋ የተደገፈ ቪዲዮ ይህንኑ የሚያረጋግጥ ነው። በመስከረም ወር የተወሰደው ይህ ተመሳሳይ ምስል ተመሳሳይ የአየር መቃወሚያ አገልግሎት ላይ ሲውል ያሳያል። S-400 የአየር መቃወሚያ ሲስተም እጅግ ዘመናዊ የሚባል ከምድር ወደ አየር ተምዘግዛጊ የሚሳኤል ሲስተም ሲሆን ከሩሲያ ሌላ ጥቂት የውጭ ሀገራት እጅ ውስጥ ካልሆነ እንደ ኢትዮጵያ ያለ ሀገር በእጁ የሚያስገባው መሳሪያ አይደለም። ኢትዮጵያ ይህን መሳሪያ ከሸመቱ ሀገራት ተርታ የለችበትም። ኢትዮጵያ S-300 ዝርያዎችንም ሆነ S-400 መቃወሚያዎችን ገዝታ አታውቅም። የአካባቢው ሀገራትም ይህ የላቸውም ይላሉ ጀስቲን ብሮንክ። ጀስቲን በሎንዶን የሮያል ዩኒቨርሲቲ ሰርቪስ ኢንስቲትዩት ባልደረባ ናቸው። ሁለተኛ ተመቶ ወደቀ የተባለው ተዋጊ ጀት። ብዙዎች የፌስቡክ ተጠቃሚዎች አንድ በትግራይ ክልል ተመቶ ወደቀ የተባለ የጦር ጀት ምስል በስፋት ተጋርተውታል። አንደኛው የፌስቡክ ገጽ ላይ የትግራይ ልዩ ኃይል ከሰማይ ጥቃት እየደረሰበት ነው፣ ልዩ ኃይሉ የኢትዮጵያን የጦር ጀት አውድሞታል፣ ሌሎች ልዩ ኮማንዶ አባላትንም ገድሏል፣ ጦርነቱም እንደቀጠለ ነው ይላል። ነገር ግን የቢቢሲ ምርመራ እንደሚያስረዳው ይህ ምስል ከቶውንም ከኢትዮጵያ አይደለም። በሪቨርስ ኢሜጅ የፍለጋ ዘዴ ተመሳሳይ ምስሎች ሌሎች ቦታዎች ተገኝተዋል።
በሐምሌ 2018 በኢራኑ ፕሬስ ቲቪ ሪፖርት ላይ የሳውዲ የጦር ጀት በየመን መመታቱን የሚያሳይ ምስል እንዲሁም በግንቦት 2015 የትዊተር ሰሌዳ ምስል ሚግ 25 ፕሌን በሊቢያ ዚንታን ከተማ አቅራቢያ ያሳያል። ሶስተኛ የተጭበረበረው የኢትዮጵያ አየር መንገድ አውሮፕላን አደጋ ፎቶ። አንዳንድ ሰዎች ከተከሰከሰው የኢትዮጵያ አየር መንገድ የመንገደኞች አውሮፕላን ፎቶን ከሰሞኑ ጦርነት ጋር አስተሳስረው ሲጠቀሙበት ነበር። ይህም ከዚህ ቀደም መንገደኞችን ጭኖ ወደ ናይሮቢ ሲያቀና ቢሾፍቱ አቅራቢያ የተከሰከሰውንና ከ150 ሰዎች በላይ የሞቱበትን ቦይንግ 737 ማክስ 8 ምስል ጋር የተያያዘ ነው። ይህን ምስል የተጠቀሙበት ከጎረቤት አማራ ክልል የመጡ ወታደሮች ሬሳ በትግራይ የተገደሉ በማስመሰል ነው። ነገር ግን ሌሎች ይህ ምስል ምንም ከዚህ ውጊያ ጋር የሚያያይዘው ነገር እንደሌለ ተረድተው ይህንኑ አጋልጠዋል። በዚህም የተነሳ ብዙዎች ይህንን ምስል እየሰረዙት ይገኛሉ። አራተኛ ሚኒስትሯ ወታደሮችን ጭምብል አጥልቁ ብለዋል የሚል ነው። የኢትዮጵያ ፌደራላዊ ሪፐብሊክ የጤና ጥበቃ ሚኒስቴር ሚኒስትር የሆኑት ወይዘሮ ሊያ ታደሰ በትዊተር ሰሌዳቸው ላይ ወታደሮች የአፍና አፍንጫ ጭምብል እንዲያጠልቁ ሲያበረታቱ የሚያሳይ ምስል ወይም ስክሪንሾት በማህበራዊ ሚዲያ ተጋርቷል። ይህ ምስል ሚኒስትሯ የኮቪድ ጥንቃቄ መመሪያዎችን ለወታደሮች ያስተላለፉ ተደርጎ በማስመሰል ነው የተሰራጨው። ከዚህ ሐሰተኛ ምስል ጋር የተጻፈው መልእክትም ርቀታችንን ጠብቀን ሳኒታይዘርና ማስካችንን በጥንቃቄ በማድረግ ጦርነቱ በሰላም እንዲጠናቀቅ የበኩላችንን አስተዋጽኦ እንድናበረክት ለማሳሰብ እወዳለሁ የሚል ነበር። ነገር ግን የሚኒስትሯ የትዊተር ሰሌዳ መልእክት የተፈበረከ እንጂ እውነት አይደለም። በሚኒስትሯ የትዊተር የግል አካውንት ሰሌዳ ዝርዝርም ላይ የሚገኝ አይደለም። ትክክለኛው የሚኒስትሯ የትዊተር መልእክቶች ሚኒስትሯ ትዊተር የሚጠቀሙት በአይፎን ስልክ እንጂ በአንድሮይድ ስልክ እንዳልሆነ ይጠቁማል። ውድ የሰበዝ ዩቲዩብ ቤተሰቦች የዛሬውን ጥንቅር በዚህ አበቃን። ተመሳሳይ ያልተሰሙ ታሪኮችንና ወቅታዊ መረጃዎችን ለማግኘትም ሰብስክራይብ የሚለውን መጫን፣ የምንለቃቸው መረጃዎች በሙሉ በፍጥነት እንዲደርሱ ደግሞ የደወል ምልክቱን መንካት አይርሱ ስንል በድጋሚ ከትልቅ ትህትና ጋር ለማስታወስ እንወዳለን። በሌሎች አስተማሪና አዝናኝ ጥንቅሮቻችን ተመልሰን እስክንገናኝም ቸር ቆይታን እየተመኘን ከዚህ ቀደም በቻናላችን የለቀቅናቸውን ተመሳሳይ ጥንቅሮች ከፍታችሁ እንድትመለከቱ ጋበዝን። የዩቲዩብ ተመልካቾች የሰበዝ ዩቲዩብ ሚዲያ ነው። ሰበዝ ዓለም ህይወት በውስጡ አጥቃቂ ያዘቻቸው ሁነቶች መካከል የተወሰኑትን መዘዝ አድርገን የምናስቃኝበት ነው። በሰበዛችንም የፍቅር ግንኙነትን፣ ጤናማ ወሲብን፣ አስገራሚ የምሽት ህይወት ታሪኮችን፣ ሁለገብ ጤናና የስነ ልቦና መረጃዎችን እንዲሁም ሌሎች ተዛማጅ ሁነቶችን በተመለከተ ተወዳጅ ጥንቅሮችን የምናቀርብላችሁ ይሆናል። ከዚህ ባለፈም በሰበዛችን ምርጥ ምርጥ የልቦለድ የታሪክና መሰል ልብ አንጠልጣይ ተረኮችና ትረካዎች ይቀርቡበታል። ከእናንተ የሚጠበቀው ሰብስክራይብ የሚለውን በመጫን ቤተሰብ መሆን፣ የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ደግሞ የደወል ምልክቷን መጫን ብቻ ነው። የሰበዝ ቤተሰብ ስለሆኑ እናመሰግናለን። ሰበዝ የዩቲዩብ ተመልካቾች የሰበዝ ዩቲዩብ ሚዲያ ነው። ሰበዝ ዓለም ህይወት በውስጡ አጥቃቂ ያዘቻቸው ሁነቶች መካከል የተወሰኑትን መዘዝ አድርገን የምናስቃኝበት ነው። በሰበዛችንም የፍቅር ግንኙነትን፣ ጤናማ ወሲብን፣ አስገራሚ የምሽት ህይወት ታሪኮችን፣ ሁለገብ ጤናና የስነ ልቦና መረጃዎችን እንዲሁም ሌሎች ተዛማጅ ሁነቶችን በተመለከተ ተወዳጅ ጥንቅሮች
ዘገባዎችን የምናቀርብላችሁናል። ከዚህ ባለፈም በሰበዛችን ምርጥ ምርጥ የልቦለድ የታሪክና መሰል ልባንጠልጣይ ተረኮችና ትረካዎች ይቀርቡበታል። ከእናንተ የሚጠበቀው ሰብስክራይብ የሚለውን በመጫን ቤተሰብ መሆን፣ የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ደግሞ የደወል ምልክቷን መጫን ብቻ ነው። የሰበዝ ቤተሰብ ስለሆኑ እናመሰግናለን። ሰበዝ።